عند ملاك بميهون بأبولد بمفسك الدوسم سلام لاتشو اللو يتودداتشو بكريستوس بسماوي سفرا بمنفساوي بركات يتباركاتشو بقو نعمل كام عملاك زيابير شرنا تنيا بزالين برا تنيا قنان اللاتشو بتسكالة يزي مسكالي داوم يتكفل اللت يدانا يترف هزبيا رقاتشو واللاتشو بروكان اندي تقوياتشو ولوني ميشل عملاك بمسكان ايقوه እንግዲህ እግዚአብሔር ልጆች ወደ ትምህርት ከመግባቴ በፊት አንድ ሰው እንድናገዝ እንድንረዳ መልእክት ማስቀመጥ ፈልጋለሁ። ልጁ በአንጀት ኢንፌክሽን ምክንያት ሐኪም ቤት ውስጥ ያለች አገልጋይ ነው። ከቤሌላ ቤተነት የመጣ ነው እና ብዙ ችግር ውስጥ ሆኖ ሲፈተን ለምን አናግዘው መቼም ልጅን መምጣቁታላችሁና ልጁ ቢታከምና በዳደንላት ለኛ ትልቅ በረከት ነው። እናንተም ታውቃላችሁ ደሞ ወንጌል ከመልካም ስራ ጋር ወንጌል ከዳታ ከፍቅር ጋር ሲሆን መብራት ከዘይት ጋር እንደማለት ነው። ክሩ ከሰም ጋር እንደማለት ነው። መብራት እንጀምራለን። ይሄንን እንግዲህ በማሳሰብ ወደ ትምህርት ይገባለው 9114138 ስልኬ ላይ እንዴት እንደምታገዙ ታሳውቃችኋለሁ። በዋትስአፕ ቴሌግራም ባይብል ላይ መልእክት አኑሩልኝ። እግዚአብሔር ባርካችሁ። የእስራኤል ልጆች ስሙ ይላል በትንቢተ ሆሴዕ ምዕራፍ 4 ከቁጥር 1 ላይ ጀምሮ ያለው ሐሳብ እናንተ እስራኤል ልጆች ስሙኝ ይላል። እናንተ እስራኤል ልጆች እውነትና ምሕረት እግዚአብሔርን ማወቅ በምድር ላይ ስለሌለ እግዚአብሔር በምድር ከሚኖሩ ሳክረክር አለኝ ስለዚህ ቃሌን ስሙ ይላል። እንግዲህ እስራኤል ትናንትና የነበሩት ያዕቆብ ልጆች ናቸው። ደሞ በክርስቶስ ሄዳን ነው እኛ ክርስቲያኖች ነን። እነዛ እስራኤል ዘስጋ ሲባሉ እኛ እስራኤል ዘነፍስ እንባላለን። እነዛ የአብርሃም ልጆች እስራኤላውያን ሲባሉ እኛ ግን የእግዚአብሔር እስራኤል እንባላለን። የኛ አምላክ የኛ ጌታ በውድ ልጁ በኢየሱስ ክርስቶስ ወደኛ መጥቷል ቀርቧል። በጣም ትልቅ ፍትህና ምሕረት ሰላምን ፍቅርን ለሰው አድርጓል አሳይቷል። ሁላችንም የተወደደበትን የፍቅር ልክ ወንጌል በተማርን ጊዜ ተረድተናል። ከግምት በላይ የሆነ ፍቅር ሰጥቶናል ተወደናል። እግዚአብሔር በዚህ ልክ ወደደን ከኛ ደግሞ ከልጆቹ የሚፈልገው መንፈሳዊ እሴት እንዳለ እዩ። ይሄ መንፈሳዊ እሴት ከእግዚአብሔር ጋርና ከሰው ጋር ባለን ኑሮ ላይ የተገነባ ነው። አሁን እንደሰማችሁት እውነትና ምሕረት እግዚአብሔርን ማወቅ። እውነት የሚለው ሐሳብ በእግዚአብሔር ፊት የታመነና የማይለወጠው የማይቀየረው የእግዚአብሔር ሐሳብ ነው እውነት የሚባለው። ለምሳሌ ጌታችን በስጋ መገለጡ እውነት ነው። በወንጌል ላይ ያስተማረን ትምህርት እውነት ነው። ጠላትን መውደድ ራስ በክፉ በክፉ አለመቃወም እውነት ነው። ያለንን ማካፈል እውነት ነው። ሲነቅፉን አለመማረር እውነት ነው። ክብርና በረከት እውነት ነው። በክርስቲያን ውስጥ አይደል ይሄን ግልጽ ሆነ። እግዚአብሔር ሐሳብ በክርስቶስ የተገለጠ እግዚአብሔር ሐሳብ የእውነት ነው። ሰው በክርስቶስ ካመነ የዘላለም ሕይወት እንዳለው ማመኑና ማረጋገጡ እውነት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ እውነት ነኝ ሕይወትም ነኝ በማለት ክርስቶስ የእግዚአብሔር ትክክለኛነት ነው። የአብ ትክክለኛነት የመንፈስ ቅዱስ ትክክለኛነት ነው። የክርስቶስን የሚያምንና ከሱ ጋር ቢስማማ በእግዚአብሔር ጋር ከአብ ከመንፈስ ቅዱስ ጋር ከወልድ ጋር ይስማማል። ይህንን እውነት ሰዎች ተቀበለው ካልኖሩ ይቀየማቸዋል። እንደው እንደጋጣሚ የምትሰሙኝ ሙስሊሞች ካላችሁ በጣም ከታላቅ አክብሮት ጋር በጌታችሁ እንድትወደዱ በተወደደው ልጁ በኢየሱስ ክርስቶስ መታየት አለባችሁ። አለዛ እናንተ ናችሁ የምትታዩት። ቆሻሻ ልብሳችሁ ነው የሚታየው። አይደፋም ልብሳችሁ ነው የሚታየው። ያ ቆሻሻ ልብስ ያ አይደፋም ልብስ ባዲስ በነጩ ልብስ የሚተካው ክርስቶስ እናምን ነው። በክርስቶስ የሚያምን አሁን አይፈረድበትም ይልና የማያምን ግን አሁን ተፈርዶበታል። ለምን
ቆሻሻውን ነገበናው በእግዚአብሔር ፊት ይጋለጣል ይታያል ማለት ነው። ስለዚህ ይሄንን እውነት እግዚአብሔር ይደሰትበታል። በዚህ እውነት ሰዎች መኖር አለባቸው። ሁሉ ሰው ቡዳው፣ ሂንዱ፣ ሽንቶ፣ ኤቲስቱ፣ ፓጋኑ፣ ኦርቶዶክሱ፣ እስላሙ ሁላችንም በዚህ እውነት መኖር አለብን። እግዚአብሔር ቃል ይሄንን ይናገራል። እግዚአብሔር የሚከራከርበት አንዱ ምክንያት እውነትን አለ ማለት ነው። ዝም ብለን በራሳችን ሃይማኖታዊ ልምምዱስ መኖር ያለ ክርስቶስ ከመጠየቅ አያድነንም። ለጊዜው ሊናችንን ለማታለል እንችላለን። ገብተን ስንሰግድ፣ ገላችን ስንታጠብ፣ ልብሳችን ስንታጠብ፣ ገብተን ስንሰግድ ይመስለናል። ግን ሰማይን ግን ማሸነፍ የምንችለው በደመ ክርስቶስ ነው፣ በኢየሱስ ክርስቶስ መልክ ነው። ስለዚህ እግዚአብሔር ክርክር አለኝ ሲል ከሰዎች ጋር እውነትን እንዲይዙ ነው። ከዛ ደግሞ በግል ህይወታቸው ደግሞ እውነተኞች እንዲሆኑ፣ ከሰው ጋር እውነተኛ ነገር እንዲናገሩ፣ ከውሸትና ከማስመሰል እንዲርቁ፣ እውነተኛ መውደድ እንዲወዱ ትዳራቸውን፣ እውነተኛ ፍቅር እንዲሰጡ ለሀገራቸው ለልጆቻቸው፣ እውነተኝነት እግዚአብሔር ፊትም ሳያታልሉ ሳይገበዙ በእውነት እንዲመጡ፣ እውነተኝነትም እግዚአብሔር ይፈልጋል። ይህንን ሰዎች ሲጥሉ በጌታችን ነው ይወቀሳሉ። ሁለተኛው ምህረት ማድረግ ነው። ምህረት ደግሞ ከሰው ጋር ባለን ግንኙነት የተመሰረተ ነው። ለሰው መራራት፣ ለሰው ማዘን ምህረት ነው። አንድ ሰው ተቸግሮ የኔ ወንድም ቢሆንስ፣ የኔ እህት ብትሆንስ፣ የኔ ልጅ ቢሆንስ፣ የኔ አባት፣ የኔ እናት ብትሆንስ፣ ጦም ብታድረው ብሎ ማዘን ምህረት ይባላል። ለዚህ ነው ጌታ ከመስዋዕት ይልቅ ምህረትን ወዳለው ያለው። ሰው ጨካኝ ሆኖ ልቡ ደንዳና ሆኖ ራስ ወዳድ ሆኖ በእግዚአብሔር ፊት ማታለያ ይዞ ቢመጣ ተቀባይነት የለው። አያችሁ፣ እግዚአብሔር የሚቀበለው ትልቁ መስዋዕት ምህረት ስናደርግ ነው፣ ለሰው ስናዝን ነው። ትልቁ ምህረት ነው ለሰው ማዘን፣ አዛኝነት። በሉቃስ ወንጌል ምዕራፍ 10 ቁጥር 29 ላይ የተጻፈው ስለ ደጉ ሳምራዊ የተጻፈው ታሪክ እንደዚሁም ደግሞ በምዕራፍ 16 ላይ ከቁጥር 19 ጀምሮ የተጻፉ ሁለቱ ታሪኮች ምህረት ላይ የተገነባ መንፈሳዊ ሕይወት እንዲኖረን የሚያሳስቡ ናቸው። በዚህኛው በ11ኛው ምዕራፍ ላይ እንዳያችሁት እንዳልኳችሁ አንድ አይሁዳዊ ወድቆ ዘመዱ ወገኑ ቁስል ስላለበት ደም ስላለበት ትቶት ሲሄድ፣ ካህኑ ያው አገልጋዩ ሌዋዊው ትቶት ሲሄድ የሚንቀው ሳምራዊ መጥቶ ሲያነሳው ስታዩ ማንሳት ነው፣ ምህረት ነው ትልቁ አምልኮ። ያ ካህን ስርዓትን ነው የሚያገለግለው፣ ያ ሌዋዊ በቃ የተጻፈውን ወግና ስርዓት ነው ያገለግለው። ይሄኛው ግን ሳምራዊ ግን የናቀውን አይሁዳዊ አንስቶ አሳከመውና እጅግ የሚበልጥ የጽድቅ ስራ መሆኑን ጌታ በምሳሌ ያሳየን። እንግዲህ ፍቅርና ምህረት፣ ለሰው ምህረት ማድረግ ለሰው መራራት ትልቅ ዋጋ እንዳለው ያሳየን ነው። በ16ኛው ምዕራፍ ላይ ደግሞ የተጻፈውን ታሪክ ስታነቡ የዛ ባለጸጋ ሰው የነዌ የሚባለው ባለጸጋ ሰው ደጁ ላይ ለወደቀው አልዓዛር ለሚባለው ሰው ባለማዘኑ ምክንያት እንዴት ጌታ በሰማይ እንደኮነነው ጌታችን ያስተማረው ትምህርት ነው። ምህረት ማድረግ በረከት፣ ምህረት አለማድረግ ደግሞ ኩነኔ ነው። በሚያሳዝናችሁ ሁኔታ ይህንን ያስተማረው ጌታ ሊያድነን የመጣው ክርስቶስ ነው። በቃ በጌታችን ስላመንን አንጠየቅም ብለን ጨካኞችና ምህረት ማና ከሆነ ከመጠየቅ አንተርፍ እና ይህ ትልቅ እግዚአብሔር ትልቁ ክርክሩ ነው። ሰዎች ተቸግረው፣ ሰዎች ተርበው ተጠምተው፣ ፍትህ አተው፣ መንገድ ላይ ወድቀው፣ ጓደኛ አተው፣ የሚሰማቸው የሚመክራቸው ሲያጡ፣ ያን ማድረግ እየቻለ ሰው ሲጨክንባቸው ምህረትን የከለከላቸው ይሆናል ማለት። አንዳንድ ጊዜ ሚስት ብሶቷን ለባሏ መንገድ ትፈልጋለች፣ ውስጧን፣ ንዴቷን፣ ሀዘኗን ግን ባሏ ሊሰማት አይፈልግም፣ ምህረት አያደርግላትም ማለት ነው። ወይም ሴቷም እንደዚሁ በሁሉም አቅጣጫ ምህረት ማድረግ ማለት ለሰዎች በጎ በማድረግ ለሰዎችን በመርዳትና አንደርሳ በማድረግ ሰዎችን በማገልገል ያለው ህይወት ነው። ያንን መከልከል ደግሞ ምህረትን መከልከል ነው። የአንደኛው የምህረት ትርጉም ነው። ሁለተኛው የምህረት ትርጉም ይቅር ማለት ሰዎች ሲበድሉ፣ ሲያጠፉ፣ ሲያናድዱ፣ ሲያበሳጩ ለጊዜው ተናዶ ጥርስ ንቅሶ አሳልፎ ይቅር ማለት ሌላ በቀል ሌላ ጠብን አለመስራት፣ ክፉ ተናግሮ አስቀይሞ ቴክስት ጽፎ ወይም ሌላ ነገር የሰጠነውን ወስዶ ነጥቆ
ከስራ ባሩ በቃ ብዙ ሰራተኞች የሚገርማቸው በጥናት ላይ እንዳነበብኩት ብዙ ሰራተኞች ከስራ የሚባረሩት ስሜታዊ በሆነ አለቆች ነው የሚባለው ስተት ሰራሉ እንደሰው ግን ሰሰታቸውን መታገስ ያቀታቸዋል እኛኮ እናት አባት ቤት ስናድግ ተሳስተን ያደግነው ሰው እናት ቤት የመሰሳት መብት አለው አይደል በየተክሰምሽ ሊሰሳት ይችላል ስራ ቦታ ሊሰሳት ይችላል ይሄን ማሰብ ያስፈልጋል አለምንም ምህረት ግን ያን ሰው ማባረር ስሜታዊ ሆኖ ከስራ ማፈናቀል ማስራ ማስጠማት ይብዙ ጫካኝ አለቆች ተግባር ምህረት መከልከል ይባላል ይቀራል ማለት እንደገና ደግሞ ማስቀየምን ሰው መልሶ ማስቀየም ሌላ ክፉ ዘር መዝራት ይሄ ምህረትን መከልከል ይባላል ታረቀኝ ይቀርበልኝ ሲል ይቀራል ማለት የሰውየው በደል አይምራችን ተሸክመኖ መኖር ይሄ ምህረት መከልከል ይባላል ጌታ እግዚአብሔር ልጆቹን ከሚዋቀስበት ከሚከራከርበት አንደኛው ምክንያት ምህረትን አለማወቅ ነው። ሶስተኛው ለዛሬው ትምህርት የማጠቃለያው እግዚአብሔርን ማወቅ አለመፈለግ ነው። እግዚአብሔርን ማወቅ አለመፈለግ መብታችን እኮ ነው አይደል? እግዚአብሔርን አለማምለክም መብታችን ነው። ግን እኛ ክርስቲያኖች መብታችን ሁሉ መብታችን አይደለም። እግዚአብሔርን ማወቅ አለብን። ሰው እናቱን ለማወቅ አባቱን ለማወቅ ብዙ ይደክማል ብቻ ተጥሎ ያደገልች ወይም እናት አባቱን ሳያገኝ ይኖር ልጅ እናት የት ነች አባት የት ነው ማን ነው ብሎ በጣም ብዙ ይፈልጋል እናት አባቱን ብዙ ይፈልጋል እናት አባቱን የማወቅ መብት ስላለው ደግሞ ህጉም ይፈቅድለታል ሰው ለገዛ እናት አባቱን እንኳን በዚህ ልክ ፍላጎት ካለው ለሰራውና ለሞተለት ለኢየሱስ ክርስቶስ ለህልውና ነው ባለቤት እውቀት የማጣት ፍላጎት በጌታ ፊት ቅያሜ ያስነሳል ማለት የሱን ያለ የማወቅ ፍላጎት ማጣት ይሄ በሌላ ቋንቋ ፊት መንሳት የሚወደውን ጌታውን ፊት ነስቶ መኖር ይሄ እግዚአብሔርን ያሳዝናል እግዚአብሔርን ማወቅ መፈለግ ያስፈልጋል ያው እግዚአብሔርን ለማወቅ መፈለግ ይቀድማል መች ስለ አምላካችን ስለ ጌታችን ስለ ሞተው ስለ ተነሳው ወደ ሰማይ ስላረገው ስለሚመጣው እሱን ስለ ላከው ስለ አባቱ ስለ መንፈስ ቅዱስ በደንብ ማወቅ ያስፈልጋል ለእግዚአብሔር ፍላጎት ማጣት በጣም ብዙ አደገኛ ፈተና ውስጥ ይከተናል። እና ብዙ ሰዎች ህይወት ማጣፊያው የሚያጥርባቸው ያለ እግዚአብሔር ስለሚኖሩ ነው። ምንም ፍላጎት የሌላቸው። ሁሉ ነገር ኖሮ ግን ፍላጎት የላቸው። ሁሉ ነገር ኖሮ እግዚአብሔር መፈለግን አይፈልጉ። አሁን በሰለጠነው በመራባ አለ በተሮት ያላችሁ አብዛኛው ህዝብ የተማረው ወጣቱ እግዚአብሔርን አይፈልግም አይደል? እንደምታውቁት ምንድነው ብሎ ነው እንደ ቴዎሎጂን ለሞኝነት ነው የሚያዩ። ትልቁን የሳይንስ ንግስት የምትባለው አንቴዎሎጂ እንደ ቀላል ነገር እንደ ተራ ነገር ያያል። ግን ደግሞ በዛው ልክ ከባድ ስትረስ፣ ከባድ ራስን መጥላት፣ ድብርት፣ የማጥፋት ስሜት፣ ድራግ የመጠቀም ያም ችግር ውስጥ ይገባል ያ ሰው። ምክንያቱም ሰው ያለ እግዚአብሔር መኖር አይችልም። በቃ ባህሪው ራሱ ሰው እግዚአብሔር አምላክ ሆኖ ካልደገፈው በስተቀር በራሱ ሊኖር አይችልም። ያካንተ በቀር ይላል ቅዱስ ዳዊትም በጎነት የለኝም ይላል። እኔ በጎ መሆን የምችለው አንተን ሳቅ ነው። ሰው በምንም ሁኔታ ስነ ምግባር ተምሮ ሌላ ሃይማኖት ተምሮ ወይ ነገር ተምሮ በጎ ሊሆን አይችልም። በጎ የሚሆነው ማስመስሎ ነው። በእውነት በትክክል ግን ከእውነተኛው አምላክ ጋር ከላከው ከአብና ከመንፈስ ቅዱስ ጋር እንዲሁም ከተላከው ከኢየሱስ ክርስቶስ ጋር ሲስማማ ነው መሰረታዊ እውነተኛ ሰላም የሚኖረው የሰው ልጅ። ይሄንን ራስን ማግኘት ማንነትን ማግኘት የሚችለው እግዚአብሔር ሲያውቅ ነው። እና እግዚአብሔር የሚከራከረው ለምንድን ነው መሰላችሁ? እግዚአብሔር ራሱን ለማወቅ አምላክነቱን ለማወቅ በማይፈልጉ ሰዎች ላይ ክርክር የሚያነሳው ያው መልሶ ደግሞ እንደገና አድነን ይሉታል። ማወቅ አይፈልጉም ግን እርዳን ደግሞ ይሉታል። አላደረንከኝም ብለው የሚወቅሱታል ግን እግዚአብሔርን ለማወቅ ደግሞ አይፈልጉም። ለሱ ፍላጎት የላቸውም። እሳቱ ሲነሳ ግን እናጥፋልኝ ይሉታል። ትንሽ የሰው ልጅ ግራም ያገባ ስለሆነና ሁሌ ስለ እግዚአብሔር ያላችሁ ፍቅርና እውቀት ትልቅ ዋጋ እንዳለው ወቁ። በአምላካችሁ ፊት ፍቅራችሁና ዋጋችሁ በትዳር አጋዘን እንኳን ባል ሚስቱ ሚስት ባሏን እንኳን ስለ እሷ ያለውን ፍቅርና ትኩረት እያየች ነው የምትወደው። እሱም እንደዛ ነው። እና ይሄን ትልቅ እውነት ነው ጌታ የሚወቅሰው። ሰዎች በመሰረታዊ ደረጃ እውነትን መፈለግ ሲተዉ፣ ምህረትን ማድረግ ሲተዉ፣ እግዚአብሔርን የማወቅ ፍላጎት ሲያጡ በምድሩት ከሚኖሩ ሰዎች ጋር ክርክር አለው። ክርክሩ ምንድን ነው? ክርክር ሲባል እንደው ዝም ብሎ
ዝም ብሎ ምጮህ አምላክ አይደለም ሳይሆን ምጮህ አምላክ አይደለም እግዚአብሔር ግን በሚገባ መንገድ ግን ይናገራል። መሬቱን ሊያነዋውጠው ይችላል። በሱ ላይ ትኩረት ስናጣ የቆምንበትን መሬት ያነዋውጣል። የተቀመጥንበትንም ወንበር ይገለብጣል። የለበስነውንም ልብስ ይገፋል። ነጩ እንጀራችንንም ይጠቀልላል። መኖሪያ እሱ እንደሆነ ያስተምራል። ክርክር ማለት ይሄ ነው። ለምን ረሳኸኝ? ያለኔ ህልውና የሌለ እኔ የጋገርኩትን እየበላ እኔ በስኩትን እየበላ በእኔ የደም ዋጋ ድነህ እንዴት ነው ለእኔ ዋጋ ያጣኸው ብሎ መሬቱን ያንቀጠቅጠዋል። ኦሪት ዘፍጥረት ምዕራፍ 3 ላይ ከአዳም ጋር የነበረውን ክርክር አላያችሁ? ከአንተ የተነሳ መሬት የተረገመች ትሆናለች ነው ያለው። አዳም እግዚአብሔር ከልቡ እንዳዘነበት እንዲያ እንዳይረሳ መሬት ከአዳም የተነሳ ለሰው ማትመች ነው የሆነችው። በቃ ያንን የማይመች መሬት ሲረግጥ አዳም እግዚአብሔርን ያስብ ነበር፣ መበደልን ያስብ ነበር። ይሄ ክርክር ነው። ዝም ብሎ በቃል ብቻ ተናግሮ ዝም የሚል እንዳይመስላችሁ። መሬቱ ይንቀጠቀጣል። ቤቱ፣ ኑሮ፣ ንግዱ፣ ስራ ሁሉ ብጥብጥ ሊል ይችላል። እንጀራ ብቻውን ሰውን አያኖርም፣ እጅም አያጠግብም፣ ለሰው ልጅ ዋስትናም አይሆንም። ስለዚህ የእግዚአብሔር ክርክር ተግባራዊ ክርክር ስለሆነ ከእግዚአብሔር ጋር በብርቱ ክርክር በብርቱ ትግል ከመማር በሰላም መማር ይሻላል። እግዚአብሔር ልጆች እግዚአብሔር እንዳያዝንብን እነዚህ ሶስት ነገሮች በደንብ በጥንቃቄ ማሰብ ይኖርብናል። የሰማነውን በልቡናችን ይጻፍልን። እግዚአብሔር ይባርካችሁ። መንፈስ ቅዱስ ሕይወታችሁን ይባርክ። የጌታችን የክርስቶስ ጸጋ ከሁላችን ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ወዳችሁት ቤተሰብ ሆናችሁ ጥሩ ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።